ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ። ሰላም ተማሪዎች እንደምን አላችሁ? የከዋሸራ አካዳሚ እየተዘጋጀ የሚቀርብላችሁ የ12ኛ ክፍል ማትማቲክስ ሳብጀክት ኦን ዩኒት 2 ነው። ዩኒት 2 ርዕሳችን ኢንትሮዳክሽን ቱ ካልኩለስ፣ ሰብቶፒካችሁ ደግሞ ደሪቫቲቭ ኦፍ ቫሪየስ ፋንክሽንስ። ሌሰን 4 ላይ እንደምታስታውሱት ደሪቫቲቭስ ኦፍ ፋንክሽን ኤንድ አት ዘ ጊቨን ፖይንት አይተናል። አሁን ደሪቫቲቭስ ኦፍ ቫሪየስ ፋንክሽንስ እንግዲህ የተለያዩ ፋንክሽኖች ተምራችኋል። ከሎወር ግሬድ ጀምራችሁ ታስታውሳላችሁ። ቫሪየስ ፋንክሽንስ ፖሊኖሚያል ፋንክሽን፣ ፓወር ፋንክሽን፣ ሎጋሪዝሚክ ፋንክሽን፣ ኤክስፖኔንሻል ፋንክሽን፣ ሎጋሪዝሚክ ፋንክሽን there are various types of functions። ስለዚህ የነዛን ፋንክሽኖች ደሪቫቲቭ ነው የምፈልገው ማለት ነው። ደሪቫቲቭ ኦፍ ቫሪየስ ፋንክሽንስ። ሶ ከዛ ውስጥ ከነዛ ፋንክሽኖች ውስጥ የዛሬው ሌሰናችን ሌሰን 5 ዲፈረንሺዬሽን ኦፍ ዲፈረንሺዬሽን ሚንስ ደሪቫቲቭ ማለት ነው። ዘ ደሪቫቲቭስ ኦፍ ፓወር ፋንክሽን፣ ኮንስታንት መልቲፕል ፋንክሽን፣ ኮምቢኔሽን ፋንክሽን ኮምቢኔሽን ፋንክሽን ኮምቢኔሽን ታስታውሱ መስለኛ ክፍል ኮምቢኔሽን ኦፍ ፋንክሽን ሰም፣ ዲፈረንስ፣ ኮኤፊሺየንት ኤንድ ፕሮዳክት ኦፍ ፋንክሽንስ አር ኮልድ ኮምቢኔሽን ኦፍ ፋንክሽንስ ኤንድ ፖሊኖሚያል ፋንክሽንስ። ስለዚህ በዛሬው ሌሰናችን አትሊስት እነዚህን የፓወር ፋንክሽን ደሪቫቲቭ ምን ይሆናል፣ ኮንስታንት መልቲፕል ኦፍ ፋንክሽን ደሪቫቲቭ ምን ይሆናል፣ ኮምቢኔሽን ኦፍ ፋንክሽን አዲሽን እና ሰብትራክሽን ደሪቫቲቭ ምን ይሆናል፣ ፖሊኖሚያል ፋንክሽን ደሪቫቲቭ ምን ይሆናል የሚሉትን እናያለን ማለት ነው። ስለዚህ ወደ ሌሰናችን ከመዳችን በፊት ልክ እንደ ሁሌው ሌሰናችን ዋት ኢዝ ዘ ለርኒንግ አውትካም ከሌሰን 5 ላይ ለዛሬው ከተማርን በኋላ ምንድን ነው ማወቅ ወይም ይዘን መሄድ ያለብን? at the end of this lesson students will be able to you should be achieve at least three objectives. the first one, find the derivative of power function የፓወር ፋንክሽን ደሪቫቲቭ መፈለግ ወይም መስራት ይጠበቅባቸዋል። ሁለተኛው ፋይንድ ዘ ደሪቫቲቭ ኦፍ ኮምቢኔሽን ፋንክሽን ዛት ኢዝ ዋት አዲሽን ኤንድ ሰብትራክሽን ኦፍ ኢትስ ደሪቫቲቭ ኦፍ ኢትስ ፋንክሽን። ሶስተኛው ኢቫሉዌት ዘ ደሪቫቲቭ ኦፍ ፖሊኖሚያል ፋንክሽንስ በተመሳሳይ የፖሊኖሚያል ፋንክሽን ደሪቫቲቭ ካልኩሌት ወይም ኮምፒዩት ማድረግ ይጠበቅባቸዋል ማለት። ስለዚህ አሁን ወደ ቀጥታ ደሪቫቲቭን እናያለን ማለት ነው። ኢች ባይ ዋን ዋት ዘ ደሪቫቲቭ ኦፍ ፓወር ፋንክሽን። ሰው የመጀመሪያው ደሪቫቲቭ ኦፍ ፓወር ፋንክሽን ታስታውላችሁ። ፓወር ፋንክሽን አንድ ፋንክሽን ፓወር ፋንክሽን ምንለው መቼ ነው? ሌት ኤፍ ኦፍ ኤክስ ኢኳል ቱ ኤክስ ዘ ፓወር ኦፍ ኤን ኤክስ ዘ ፓወር ኦፍ ኤን ቫሪያብላችሁ ቤዝ ላይ ሲሆንና ኤክስፖነንት ላይ ደግሞ ዚስ ኤን ኢስ ዋት ነን ዜሮ integers n is non-zero integers, then f derivative at x the derivative at the function or with respect to x ማለት ነው። ቫሪያብላችን ጋር x ከሆነ with respect to x ነው ደሪቫቲቭን እንፈልገው። at the point ከሆነ ፖይንት ዋን ጋር ሰብስቲቱት ማድረግ ነው። ስለዚህ in terms of x or with respect to x n times x the power of n minus 1 ምንድነው ያደረገው? by this is a theorem ነው. Know the definition, it is a theorem. It can be proved. Look, the proof from your textbook, from grade 12. So, this is a theorem. Power function, x the power of n ከሆነ ይችም power 1 n ምን አደረገ? The coefficient አመጣ n x እንዳለ ነው x the power of n minus 1 ይቺ ስለዚህ ፓወሯ ላይ ነው ማለት ነው። the power function n ወደ coefficient of the variable እንደገና ከፓወሩ ላይ አንድ ይቀንሳል። ፎር ኤኒ ኤን ነን ዜሮ ኢንቲጀርስ ሶ ኢት ኢዝ ዘ ደሪቫቲቭስ ኦፍ ፓወር ፋንክሽን። ፓወሯን ኮኤፊሽንት መውሰድ ከፓወር ላይ ደግሞ አንድ መቀነስ ምንጊዜም ደሪቫቲቭ ስንፈልግ ለማን ለፓወር ፋንክሽን። ሁለተኛው ደሪቫቲቭ ኦፍ ኮንስታንት መልቲፕል ኦፍ ፋንክሽንስ ያ ማለት ፓወር ፋንክሽናችን ኮንስታንት መልቲፕል ቢኖረው ነው የሚለው። ሌት ኤፍ ኦፍ ኤክስ ኢኳል ቱ ኬ ኤክስ ዘ ፓወር ኦፍ ኤን ኬ ኤክስ ዘ ፓወር ኦፍ ኤን ኬ ምንድናት? ኤኒ ኮንስታንት ኬ ኢዝ ኤኒ ኮንስታንት ኤክስ ዘ ፓወር ኦፍ ኤን ይሄኛው ዝጋ ያየኑ ነው። ስለዚህ የዚህኛው የፓወር ፋንክሽን ደሪቫቲቭ ኤንን ኮኤፊሽንት መውሰድ ነው። ከፓወሩ ላይ ደግሞ ምን ማድረግ አንድ መቀነስ። ሶ ዘን ኤፍ ደሪቫቲቭ አት ኤክስ which is equal to ኬ እንዲህ አለች ኮንስታንት ናት። ኤን ምንድነው? ከፓወሩ ላይ
ኮፊሽንት ያመጣ ነው ኤክስ ዘ ፓወር ኦፍ ኤን ማይነስ ዋን ከፓወሩ ላይ አሁንም አንድ መቀነስ ተመሳይ ነው ከላይኛው ጋር። ስለዚህ ኮንስታንት መልቲፕሊኬሽን ራሱ ያንን ደርባቲቭን ያባዛል እንጂ ሌላ ምንም ለውጥ አያመጣም ወይም ፋክተር የለውም። ሶስተኛው ደርባቲቭ ኦፍ ኮምቢኔሽን ዛት ኢዝ ሰም ኤንድ ዲፈረንስ ኦፍ ፋንክሽንስ ሁለቱን ነው የምናየው። ፕሮዳክት እና ኮኤፊሽንት በሚቀጥለው ሌሰን ነው የምናየው። ለዛሬው ከኮምቢኔሽን ውስጥ ዘ ሰም ኤንድ ዲፈረንስ ኦፍ ፋንክሽንን እናያለን ሁለቱን ማለት ነው። ሶ ኢፍ ኤፍ ኤንድ ጂ አር ዲፈረንሺየብል ፋንክሽንስ ዲፈረንሺየብል ፋንክሽን ዲፈረንሺየብል ማለት ኤፍ ኤንድ ጂ አር ሃቭ አን ደርባቲቭ አት ዘ ፖይንት ኤ። ለምሳሌ አንዳንድ ፋንክሽኖች አት ዘ ፖይንት ኤ ላይ ደርባቲቭ ለምሳሌ ዘ ስኩዌር ሩት ኦፍ ኤፍ ኦፍ ኤክስ ዊች ኢዝ ኢኳል ቱ ራዲካል ኤክስ። አሁን ይህ ፋንክሽን ምን የለውም ዚስ ፋንክሽን ሃዝ ኖ ደርባቲቭ አት ዜሮ ማለት ነው። ዚስ ፋንክሽን ሃዝ ኖ ደርባቲቭ አት ዜሮ ምክንያቱም ደርባቲቭችን ዋን ኦቨር ማይነስ ዋን ኦቨር ኤክስ ስለሚሆን ዲኖሚኔተር ላይ አንዲፋይን ይሆናል። አንዲፋይን ስለሚሆን ዚስ ፋንክሽን ሃዝ ኖ ደርባቲቭ አት ዘ ፖይንት ኤ። ስለዚህ ሁሉም ፋንክሽኖች ዲፈረንሺየብል ወይም ደርባቲቭ የላቸውም ማለት ነው። ለዛ ነው ኢፍ ኤፍ ኤንድ ጂ አር ዲፈረንሺየብል ያለው። ኢፍ ኤፍ ኤንድ ጂ አር ዲፈረንሺየብል ፋንክሽንስ አት ኤ ዘን ኤፍ ፕላስ ጂ ኤንድ ኤፍ ማይነስ ጂ አር ኦልሶ ዲፈረንሺየብል አት ኤ። እያንዳንዶቹ ፋንክሽኖች ኤፍ እና ጂ አት ፖይንት ኤ ላይ ደርባቲቭ ካላቸው እነዛ ማለት ኮምቢኔሽናችን ሰማችንና ዲፈረንሳችን ምን አለው ዲፈረንሺየብል ወይም ደርባቲቭ አላችሁ ማን አት ዘ ፖይንት ኤ ማለት ሶ ይህን ካሟላ ቴረሙ ዘን ጊቭን ባይ ኤፍ ፕላስ ጂ ደርባቲቭ አት ኤ which is equal to the individual derivative ኤፍ ደርባቲቭ አት ኤ ፕላስ ጂ ደርባቲቭ አት ኤ ማለት ነው። ማይነስ እንሄድም ኤፍ ማይነስ ጂ ደርባቲቭ አት ኤ which is equal to ኤፍ ደርባቲቭ አት ኤ ማይነስ ጂ ደርባቲቭ አት ኤ። ስለዚህ መደመር ከሆነ መደመረው መቀነስ ከሆነ መቀነስ። ስለዚህ ዘ ደርባቲቭ ኦፍ ዘ ሰም ኦፍ ፋንክሽን ኢዝ ዘ ደርባቲቭ ኦፍ ኢች ፋንክሽን። ዲፈረንስም እንደዛ ዘ ዲፈረንስ ኦፍ ደርባቲቭ ኦፍ ኢች ፋንክሽንስ። እሺ አራተኛው እና ለዛሬ የምናየው የመጨረሻው ደርባቲቭ ኦፍ ፖሊኖሚያል ፋንክሽንስ። ደርባቲቭ ኦፍ ፖሊኖሚያል ፋንክሽንስ ዋት ሚንስ ፖሊኖሚያል ፋንክሽን ታስታውሳላችሁ? ፖሊኖሚያል ፋንክሽን አስረኛ ክፍል ዴፊኒሽን ኦፍ ፖሊኖሚያል ኢፍ ኤፍ ኦፍ ኤክስ ኤም ፒ ኦፍ ኤክስ ዲፋይንድ አስ ኤኤን ኤክስ ሬስ ቱ ኤን ፕላስ ኤኤን ማይነስ ዋን ኤክስ ሬስ ቱ ኤን ማይነስ ዋን ፕላስ ኤኤን ማይነስ ቱ ኤክስ ሬስ ቱ ኤን ማይነስ ቱ ፕላስ ኤኤን ማይነስ ስሪ ኤክስ ሬስ ቱ ኤን ማይነስ ስሪ አፕ ቱ ኤ ዋን ኤክስ ፕላስ ኤ ኖትስ ዚስ ፋንክሽንስ አር ኮልድ ፖሊኖሚያል ፋንክሽንስ ዌን ኤኤን ኢዝ ዲፈረንት ፍሮም ዜሮ ዚስ ኮልድ ፖሊኖሚያል ፋንክሽን ከሆነ ዘን ኤፍ ደርባቲቭ አት ኤክስ ኤፍ ደርባቲቭ አት ኤክስ ምን ይሆናል? ኤፍ ደርባቲቭ አት ኤክስ ልክ ፓወር ፋንክሽን ላይ ወይም የመጀመሪያው ላይ እንዳየ ነው። አሁን እቺ ኮፊሽንት ከሌለች ኤክስ ፓወር ኦፍ ኤን የሚለው ምንድን ነው? ፓወር ፋንክሽን ነው። ቲዝ ፓወር ፋንክሽን። ስለዚህ እችን ኤንን ምን ማድረግ ነው? ወደ ኮፊሽንት ማምጣት። ሂር ኤን ታይምስ ኤን እንዳል እናስቀምጣለን። ኤን ኤክስ ዘ ፓወር ኦፍ ኤን ማይነስ ዋን ከዚህ ከፓወር ላይ አንድ ትቀንሳላችሁ። ልክ ፓወር ላይ እንዳየ ነው። ስለዚህ ኤን ኤን ኤክስ ሬስ ቱ ኤን ማይነስ ዋን ፕላስ እዚህ ሁለተኛው ተርም ላይ ስንመጣ ኤን ማይነስ ዋን ኤክስ ሬስ ቱ ኤን ማይነስ ዋን እዚህ ጋር ምን ይላል? ኤን ማይነስ ዋን ይላል። ይችን ፓወር ነው ወደዛ ያመጣት። የኤክስ ፓወር ኤን ማይነስ ዋን ነው። ስለዚህ ኤን ማይነስ ዋን ሲባዛ ይሄ ኮፊሽንታችሁ ነው። ኤን ማይነስ ዋን ኤክስ ሬስ ቱ ኤን ማይነስ ቱ ይላል። ለምን? ከፓወር ላይ አንዱ ስለሚቀንሱ ኤን ማይነስ ዋን ማይነስ ዋን ስንት ይሆናል? ኤን ማይነስ ቱ ፕላስ ሶስተኛው ተርም ላይ ስትሄዱ እዚች ላይ ሰርድ ተርም ይቺ ኤን ማይነስ ቱ ኮፊሽንት ትመጣለች። ኤን ማይነስ ቱ ኤኤን ማይነስ ቱ ኤክስ ሬስ ቱ እዚጋ ኤን ማይነስ ቱ ነው። ኤን ማይነስ ስለዚህ አንድ ሲቀንሱበት ምን ይሆናል? ኤን ማይነስ ስሪ ፕላስ እዚጋ ፓወራችን ማነው? ኤክስ ዘ ፓወር ኦፍ ኤክስ ዋን ነዋ። ስለዚህ አንድን ወደ ስታመጡ ያው ነው አንድ ሲባዛ ኤክስ ዘ ፓወር ኦፍ አንድ ሲቀነስ አንድ ዜሮ ኤክስ ዘ ፓወር ኦፍ ዜሮ ኢዝ ዋን ኦልዌይስ ዋን። ስለዚህ ኤ ዋን ሲባዛ በአንድ ኤ ዋን ኤ ኖት ኢዝ ኮንስታንት ኦልዌይስ ዜሮ ዘ ደሪቫቲቭ ኦፍ ኤኒ ኮንስታንት ነበር ኢዝ ኦልዌይስ ዜሮ ሶ ዘ ደሪቫቲቭ ኦፍ ዚስ ፖሊኖሚያል ፋንክሽን ኢዝ በዚህ መልክ ይገለጻል። ተመሳሳይ ነው ከፓወር ፋንክሽን ጋር ሴም ዊዝ ፓወር ፋንክሽን
ተማሪዎች የአራቱ ዴፊኒሽን በዚህ መልክ ወይም ደርባቲቭ በዚህ መልክ ከሆነ የተወሰነ ኤግዛምፕል ነው ያለን እያንዳንዳቸው። ሌታስ ኤግዛምፕልስ ፋይንድ ዘ ደርባቲቭ ኦፍ ዘ ፎሎዊንግ ፋንክሽንስ። የተለያዩ ፋንክሽኖች አሉ። የእነዚህን ደርባቲቭ ተመሳይ ናቸው። የምን ለምሳሌ ኛው ኤክስ ዘ ፓወር ኦፍ ኤይት የምን ነው? ፓወር ፋንክሽን ነው። ኤክስ ዘ ፓወር ኦፍ ሲክስ ይህም ፓወር ፋንክሽን ዊዝ ኮንስታንት መልቲፕል ኦፍ ፓወር ፋንክሽን። ስሪ ኤክስ ዘ ፓወር ኦፍ ማይነስ ቲዮኒ ፓወራችሁም ይሄማው ኮንስታንት መልቲፕል ኦፍ ፓወር ፋንክሽን ነው። ዊዝ ኔጌቲቭ ኤክስፖነንትስ ሲሆን ነው። ኦፍ ኤክስ ኢኳል ቱ ማይነስ ቴን ኤክስ ሬስ ቱ ዘ ፓወር ኦፍ ማይነስ ቱ ኦቨር ፋይቭ። ኢ ላይ ስንሄድ ደግሞ ዚስ ኢዝ ዋት ፖሊኖሚያል ፋንክሽን ዚስ ኢዝ ዋት 5x raised to 4 plus radical x minus 1 over radical x. ስለዚህ ሌታ ሲ for the first one f derivative at x f መጀመሪያ ራይት f of x a ላይ f of x equal to ነው የሚለው x the power of 8። ስለዚህ ፓወር ፋንክሽን ከሆነ f derivative at x ይችን ፓወር እናደርጋለን ቴክ አዘ ኮኤፊሽንት 8 x the power of ከፓወር ላይ ስንመቀነስ 1 so which is equal to 8 x the power of 7። እሺ ቢ ላይ ስንሄድስ f of x is equal to 2x the power of 6 the derivative of the function f with respect to x አሁኑ ኮንስታንት መልቲፕል አለው እንዳለ ያባዛል። ስለዚህ 2 ሲባዛ 6 ኮኤፊሽንት ትመጣለች 6 x the power of ከፓወር ላይ ስንመቀነስ 1 2 ሲባዛ በ6 12 ኤክስ ዘ ፓወር ኦፍ ስንት 6 ሲቀነስ 1 5። በተመሳሳይ ሲ ላይ ስንሄድ ፋንክሽናችን ምንድነው? ኤፍ ኦፍ ኤክስ which is equal to 3x the power of minus 20 ኤፍ ደሪቫቲቭ with respect to x which is equal to አውቺ ኔጌቲቭ 20 ወደ ኮኤፊሽንት አምጡት ኔጌቲቭ 20 ኤክስ ዘ ፓወር ኦፍ ኔጌቲቭ 20 ምንጊዜም ከፓወር ላይ እንደውም ቀንሰዋል ሲቀነስ 1 ሶ 3 ሲባዛ ኔጌቲቭ 20 ኔጌቲቭ 60 ኤክስ ዘ ፓወር ኦፍ ማይነስ 20 ማይነስ 1 ማይነስ 20 1 is the derivative። እሺ ዲ ላይ ስንሄድስ ኤፍ ኦፍ ኤክስ ኢኳል ቱ ማይነስ 10 ኤክስ ዘ ፓወር ኦፍ ማይነስ 2 ኦቨር 5 ኤፍ ደሪቫቲቭ አት ኤክስ which is equal to ኔጌቲቭ 10 ኮንስታንት መልቲፕል አለን ኔጌቲቭ 10 ሲባዛ ኔጌቲቭ 2 ኦቨር 5 ፓወሩን ኮኤፊሽንት አመጣችሁ ኤክስ ዘ ፓወር ኦፍ ኔጌቲቭ 2 ኦቨር 5 ከፓወር ላይ ስንመቀነስ አሁንም ሲቀነስ 1 ኔጌቲቭ 10 ሲባዛ በኔጌቲቭ 2 ኔጌቲቭ በኔጌቲቭ ፖዚቲቭ 20 ኦቨር 5 ኤክስ ዘ ፓወር ኦፍ ይህን ቀንስ 1 ኦቨር 1 ኔጌቲቭ 2 ሲባዛ በ1 ኔጌቲቭ 2 5 ሲባዛ ኔጌቲቭ 1 ኔጌቲቭ 5 ኦቨር ስንት 5 ሲባዛ በ1 5 ሶ which is equal to 20 ሲካፈል 5 4 ኤክስ ዘ ፓወር ኦፍ ኔጌቲቭ ማይነስ 2 ማይነስ 5 ማይነስ 7 ኦቨር 5 in the same case ቀሪዎቹ እናያቸው ማይቀርናል ኢና ኤፍ ኢ ኤንድ ኤፍ ለምሳሌ ኢ ላይ ስንሄድ ፋንክሽናችን ምንድን ነው? ኤፍ ኦፍ ኤክስ which is equal to ኤክስ the power of 5 minus 2x cubed minus 4x plus 2 ይሄ ምንድን ነው? ፖሊኖሚያል ፋንክሽን ነው። this ፖሊኖሚያል ፋንክሽን the same as ወይም ኮምቢኔሽን መሆን ይችላል። እዚጋ መቀነስ አለ፣ እዚጋ መቀነስ አለ፣ እዚጋ መደመር አለ። this ፖሊኖሚያል ወይም ኮምቢኔሽን ፋንክሽን። ስለዚህ ኮምቢኔሽን ላይ ስንመጣ እያንዳንዱ ደሪቫቲቭ ነው ማለት ነው። ኤክስ ዘ ፓወር ኦፍ 5 ምን ደሪቫቲቭ ሲቀነስ 2x ኪዩብድ ምን ደሪቫቲቭ ሲቀነስ አሁንም 4x ደሪቫቲቭ ሲደመር 2 ደሪቫቲቭ ኮምቢኔሽን ብላችሁ ከወሰዳችሁት ወይም ፖሊኖሚያል እያንዳንዱን ምን ማድረግ ነው? ደሪቬቲቭ ማድረግ ነው። ኤክስ ዘ ፓወር ኦፍ 5 ኮኤፊሽንት ይመጣና ኤክስ ዘ ፓወር ኦፍ 5 ሲቀነስ ስንት? 5 ሲቀነስ 1 ሲቀነስ እዚህ ጋር ስንመጣ
3 ወደዚህ ይወጣል። 3 ሲባዛ በ2 6 ኤክስ ዘ ፓወር ኦፍ ስንት? 3 ሲቀነስ ስንት? 1 ሲቀነስ 4 እዚህ ጋር ፓወራችን ማን ነው? 1 ነው። 1 ሲቀነስ 1 ሲደመር the derivative of constant is what? Always 0. So which is equal to 5 x the power of 5 ሲቀነስ 1 4 ሲቀነስ 6 x 3 ሲቀነስ 1 2 x the power of 1 minus 1 0. x the power of 0 means 1. 4 ሲባዛ በ1 4. This is the derivative of polynomial function or combination function. እሺ ተማሪዎች the last question f ፋንክሽናችን ለሚለው f of x which is equal to 5x raised to 4 plus radical x minus 1 over radical x. What's the derivative with respect to x? f derivative at x which is equal to 3 ኮምቢኔሽን ፋንክሽኖች አሉ 5x the power of 4 የዚህኛው ደርባቲቭ ሲደመር ራዲካል ኤክስ ምን ደርባቲቭ ሲቀነስ 1 ኦቨር ራዲካል ኤክስ ደርባቲቭ በዚህ such types of questions quotient rule ካየን በኋላ that's so clear so but in this case you can be done it so ይሄኛው ፓወር ፋንክሽን ነው with constant multiplication ስለዚህ 5 ሲባዛ 4 ወደ ኮኤፊሽንት ይመጣል 4 ኤክስ ዘ ፓወር ኦፍ 4 ሲቀነስ ስንት 4 ሲቀነስ 1 ሲደመር ይሄኛው ራዲካል ኤክስ ማለት ነው ራዲካል ኤክስ the square root of x which is equal to what x the power of ስንት ማለት ነው 1 over 2 ማለት ነው ስለዚህ ወደ ፓወር ቀየራችሁት ማለት ነው x the power of 1 over 2 ደርባቲቭ ማይነስ አሁንም ራዲካል ኤክስ ማለት ኤክስ ዘ ፓወር ኦፍ 1 ኦቨር 2 ከሆነ 1 ኦቨር ኤክስ ዘ ፓወር ኦፍ 1 ኦቨር 2 ነው ማለት ደርባቲቭ which is equal to 5 ሲባዛ በ4 20 ኤክስ ዘ ፓወር ኦፍ 4 ሲቀነስ 1 3 ሲደመር አሁንም እዚህ ፓወር 1 ኦቨር 2 ኮኤፊሽንት ይመጣል 1 ኦቨር 2 ኤክስ ዘ ፓወር ኦፍ ከፓወር ላይ ስንት መቀነስ 1 ሲቀነስ አሁን ይሄ ዲኖሚኔተር ነው ስለዚህ ወደ ኑመሬተር ወሰዱት have you remember rule of exponent 1 over a the power of n which is equal to a the power of negative n ዘጠነኛ ክፍል rule of exponent ካስታወሳችሁ አንድ ኤክስፖነንት ዲኖሚኔተር ላይ ፓወሩ ፖዚቲቭ ከሆነ ወደ ኔጌቲቭ ይሄዳል ኔጌቲቭ ከነበረ ደግሞ ወደ ምን ወደ ፖዚቲቭ ስለዚህ 1 over x the power of 1 over 2 የነበረውን ወደ ምን ወስደዋለን x the power of negative 1 over 2 derivative so which is equal to 20x cubed plus 1 over 2 x the power of አንድ ሁለተኛ ሲቀነስ አንድ negative 1 over 2 negative 1 over 2 minus አሁንም እዚህ ጋር ስንመጣ negative 1 over 2 ወደ ኮኤፊሽንት ይመጣል negative 1 over 2 x the power of minus 1 over 2 ሲቀነስንት አንድ ከፓወሩ ላይ አንድ መቀነስ so which is equal to 20x cubed plus 1 over 2 አሁን ይሄኛው ምንድነው ኔጌቲቭ ፓወር ነው ስለዚህ ወደ ዲኖሚኔተር ወሰዱት or have right negative 1 over 2 እዚህ ጋር ምን አለን ማይነስ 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 የምን ይሆናል ፕላስ 1 over 2 x the power of negative 1 over 2 minus 1 minus 1 ማለት minus 2 over 2 ማለት ነው ስለዚህ የምን ይሆናል minus 3 over 2 this is the derivative or x the power of minus 1 over 2 እና x the power of minus 3 over 2 ወደ ፖዚቲቭ ኤክስፖነንት መቀየር ትችላላችሁ ያ ማለት 20x cubed plus 1 over 2 x the power of 1 over 2 plus አሁንም 1 over 2 x the power of positive 3 over 2 or which is equal to lastly 20x cubed plus 1 over x the power of 1 over 2 ማለት ምንድን ነው ያልነው ራዲካል ኤክስ
2 ራዲካል ኤክስ ሲደመር 1 ኦቨር 2 ዘ ስኩዌር ሩት ኦፍ ኤክስ cubed. This is the derivative of the given function. እሺ ተማሪዎች ኔክስት ኤግዛምፕል ሌትስ ኤፍ ኦፍ ኤክስ ኢኳል ቱ ኤክስ ዘ ፓወር ኦፍ ኔጌቲቭ 9 ዘን ፋይንድ ኤፍ ደሪቫቲቭ አት 1 ኤፍ ደሪቫቲቭ አት 1 ኦቨር 3 ዘ ደሪቫቲቭ ኦፍ ዘ ፋንክሽናል ቫሊዩ ማለት ነው፣ ወይም ዘ ስሎፕ ማለት ነው። ዘ ስሎፕ ፋይንድ ዘ ስሎፕ ኦፍ ኤክስ ዘ ፓወር ኦፍ ማይነስ 9 at 1 and at 1 over 3 ማለት ነው, or the instantaneous rate of change. So f of x which is equal to x the power of minus 9 መጀመሪያ f ደርባቲቭ at x ትፈልጋላችሁ። ደርባቲቭ እቺ ኔጌቲቭ 9 ወይ ትሄዳለች ኮኤፊሽንት ኔጌቲቭ 9 x the power of ኔጌቲቭ 9 ሲቀነስ ስንት? ሲቀነስ 1 so ኔጌቲቭ 9 x the power of ኔጌቲቭ 9 minus 1 means minus 10 ስለዚህ ወደ ጥያቄ ኤስ ትሄዱ ኤፍ ደርባቲቭ አት ስንት? አት 1 አት ኔጌቲቭ 9 በኤክስ ቦታ ነው የምታውቁት። ይሄኛው ኤፍ ደርባቲቭ አት ኤክስ ነበር። ሶ በኤክስ ቦታ 1 ማይነስ 1 ዘ ፓወር ኦፍ 10 which is equal to ማይነስ 9 ይሄኛው ኔጌቲቭ ኤክስፖነንት ነው። ወደ ኑመሬተሩ ሰዱት 1 ኦቨር 1 ዘ ፓወር ኦፍ ፖዚቲቭ 10 so which is equal to minus 9 ምክንያቱም 1 ዘ ፓወር ኦፍ 10 ማለት 1 ነው ሲባዛ ኔጌቲቭ 9 ኔጌቲቭ 9 and f derivative at what 1 over 3 at 1 over 3 ራይስ ኔጌቲቭ 9 በኤክስ ቦታ ማንም ተኩት 1 over 3 1 over 3 ዘ ፓወር ኦፍ ማይነስ 10 which is equal to minus 9 ታስታውሳላችሁ ዘጠነኛ ክፍል ሩል ኦፍ ኤክስፖነንትስ ኤ ኦቨር ቢ ዘ ፓወር ኦፍ ኔጌቲቭ ኤን እኩል ይሆናል ቢ ኦቨር ኤ ዘ ፓወር ኦፍ ፖዘቲቭ ኤን የሚል። ስለዚህ በዛ መሰረት 1 ኦቨር 3 የሚለውን 3 ኦቨር 1 ኔጌቲቭ ፓወር የነበረውን ይሆናል ፖዘቲቭ 10 ይሆናል ማለት ነው። ስለዚህ 3 ዘ ፓወር ኦፍ 10 1 ዘ ፓወር ኦፍ 10 1 ነው። ስለዚህ ኔጌቲቭ 9 ሲባዛ 3 ዘ ፓወር ኦፍ 10 ቼክ አድርጎት ኔጌቲቭ 531,441 የሚል መልስ ታገኛላችሁ ማለት ነው። እሺ ተማሪዎች ወደ መጨረሻው ኤግዛምፕል ነው የምንሄደው። ኤግዛምፕል 3 ሌትስ y is equal to 2 ራዲካል ኤክስ ዘን ኢቫሉዌት a dy by dx ይሄ ምናልባት ዲፈረንት ኖቴሽን ኦፍ ደሪቫቲቭ ነው። በዋይ ፎርም ከሰጠ ዋት ኢዝ ዘ ደሪቫቲቭ ኦፍ አይ ዊዝ ሪስፔክት ቱ ኤክስ ማለት ነው። ዘ ደሪቫቲቭ ኦፍ ዋይ ዊዝ ሪስፔክት ቱ ኤክስ ኤንድ አት 1 ዘ ፋንክሽናል ቫሊዩ ቢ ላይ ስትሄዱ ዲዋይ ባይ ዲኤክስ አት ኤክስ ኢኳል ቱ 4 ዘ ደሪቫቲቭ ኦፍ ዋይ ዊዝ ሪስፔክት ቱ ኤክስ ማለት ነው። የኛው ለምሳሌ ኤፍ ኦፍ ኤክስ ቢሆን ነው የምታደርጉት። ደሪቫቲቭ ፈልጋችሁ ዋት ዘ ፋንክሽናል ቫሊዩ አት 1 ነው። So for a licenate dy by dx, the derivative of y with respect to x. ስለዚህ እዚህኛው ደሪቫቲቭ ማለት ነው 2 ራዲካል ኤክስ ደሪቫቲቭ ማለት ነው። ስለዚህ which is equal to የዚህ ደሪቫቲቭ ማለት ይሄኛውን ወደ ምን እንቀይረው 2 x the power of ራዲካል ኤክስ ማለት x the power of 1 over 2 ደሪቫቲቭ። ስለዚህኛው ፓወር ፎርም ከሆነልን እቺ 1 ኦቨር 2 ወደ ምን ትመጣለች? ወደ ኮኤፊሽንት 2 ሲባዛ 1 ኦቨር 2 ኤክስ ዘ ፓወር ኦፍ 1 ኦቨር 2 ሲቀነስንት ከፓወር ላይ ምንጊዜም አንድ እንቀንሳለን። ስለዚህኛው 2 ሲባዛ 1 ኦቨር 2 1 ይሆናል። ኤክስ ዘ ፓወር ኦፍ 1 ኦቨር 2 ማይነስ 1 ሚንስ ማይነስ 1 ኦቨር 2 ነው ማለት ነው። ይሄኛውን ወደ ፖዚቲቭ ኤክስፖነንት መቀየር ትችላላችሁ። 1 ኦቨር ኤክስ ዘ ፓወር ኦፍ 1 ኦቨር 2 አጌን ኤክስ ዘ ፓወር ኦፍ 1 ኦቨር 2 ማለት 1 ኦቨር ራዲካል ኤክስ ዘን ስንት ላይ ነው የሚለው አት ኤክስ ኢኳል ስንት አት ኤክስ ኢኳል ቱ 1 ሶ which is equal to 1 ኦቨር ራዲካል በኤክስ ቦታ አንድ ስተኩ ራዲካል 1 ኦቨር ራዲካል 1 ማለት 1 ነው
which is equal to 1. So the derivative of y with respect to x at the specific point 1 is which is equal to 1. እሺ በተመሳሳይ ቢ ላይ ስንሄድ dy with respect to x ይሄኛውን ሰርተናል። ድጋሚ መስራት ተጠበቅብን። ስንት ነው ይመጣልን? dy with respect to x 1 over radical x ነው። ስለዚህ ድጋሚ መግዛት አይጠበቅም ማለት ነው። ስለዚህ ይሄ 1 over radical x at x equal to 4 ነው የሚለን። at x equal to 4 በኤክስ ቦታ ራስ ተኩ 1 over radical 4 ይሆናል። so what means radical 4? 2 1 over 2። እሺ ተማሪዎች የዛሬው ሌሰናችን ይሄን ይመስላል። ስላዳመጣችሁኝ እያመሰገንኩ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አዘንጉ። በሚቀጥለው ሌሰን እስከምንገናኝ ሰላም ሁኑ። ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ